ተጠቁሷል ማለት ነው። ግን ባለን መረጃ ከግለሰቦች ቤት ላይ ነው የተጠቁሷ አንደኛው ደግሞ ሲዲሙን ለመምታት እና እዚያ አካባቢ የሚገኘውን ህዝብ ደግሞ ለማጥፋት ያለመ ነበር። አጠቃላይ ዝርዝር የጉዳቱን መጠን ግን በሂደት እናንተ ምናስረዳችሁ ነው የሚሆነው ማለት ነው መረጃው ሲደርስ። ይህ በእንዲህ እንዳለ የኢትዮጵያ መንግስት የተናጠል ተኩስ አቁም አድርጊያለሁ ካለ ጊዜ ጀምሮ በአማራ ክልል ሰሜናዊ አካባቢዎች ውጊያ በመቀጠሉ በርካታ ነዋሪዎች ከቤት ንብረታቸው መፈናቀላቸውን የክልሉ መንግስት የኮሚኒኬሽን ጉዳዮች ጽህፈት ቤት አስታውቋል። የጽህፈት ቤቱ ዋና ዳይሬክተር አቶ ግዛቸው ሙሉነህ እንደገለጹት ባለፉት 3 አመታት በተለያዩ አካባቢዎች በነበሩ ግጭቶች 1.2 ሚሊዮን የክልሉ ተወላጅ ዜጎች መፈናቀላቸውን አስተውሰው የተናጠል ተኩስ አቁም ከታወጀ በኋላ ብቻ 250 ሺህ ሰዎች ከቤት ንብረታቸው ተፈናቅለዋል። በዚህ ጦርነት ብቻ ከ250 ሺህ በላይ ሰዎች አሁን ከፍ ያለ ነው ያለው ቁጥሩ በየቀኑ ተፈናቅሉ። በካምፕ ያሉ አሉ፣ በዘመድ የተጠጉ አሉ፣ በጎረቤት የተጠጉ አሉ፣ በሁሉም ግንባር መፈናቀሎች አሉ። የአማራ ክልል አደጋ መከላከል ምግብ ዋስትና ልዩ ድጋፍ የሚያስፈልጋቸው አካባቢዎች ማስተባበሪያ ምክትል ኮሚሽነር ወይዘሮ እታገኘው አደመ በበኩላቸው ነዋሪዎቹ ከብዙ አካባቢዎች መፈናቀላቸውን ለዶች ቬሌ በስልክ አብራርተዋል። ላሊበላ አካባቢ፣ ግዳን፣ አላማጣ፣ ዋጃ፣ ባላ፣ ቆቦ ከተማውና ዙሪያው፣ ከሀብሩም በተወሰነ መንገድ ከቆላው አካባቢ፣ እንዲሁም በዋገምራ ብሔረሰብ ዞንም እንደዚሁ አበርገሌ፣ ወረም፣ ወፍላና ዛታ አካባቢዎችም እንደዚሁ ዜጎች ተፈናቅለው ነው ያሉት። በዚህ በሰሜን ጎንደርም አካባቢ እንደዚህ፣ ሰሜን ጎንደር ዙሪያ እንደዚህ፣ ጸለምት አካባቢ በአጠቃላይ ከ200 ሺህ በላይ ህዝብ በጦርነቱ ተፈናቅለው ነው ያለው። አብዛኛው ተፈናቃይ በየዘመዱ መጠጋቱን የጠቀሱት ወይዘሮ ታገኘው ጉዳዩን የሚከታተል ቡድን ሁኔታውን እየተከታተለ እንደሆነም ገልጸዋል። በጣም ብዙ ቁጥር በየማህበረሰቡ ነው የገባው። በመጠለያ ውስጥ ያሉ ግን በተወሰነ መንገድ መርሳና ወልዲያ አካባቢ መጠለያዎች ጋር ያስገባናቸው ሰዎች አሉ። ደሴም እንደዚሁ በተወሰነ መልኩ የገቡ ያሉ ሰዎች አሉ መጠለያ ላይ። ይህንንም የሚከታተል እኔንም ጀምሮ ወልዲያና መርሳ ደሴ አካባቢ ስንንቀሳቀስ የሚሰነበት ነው። አሁንም እዛ ቡድን አለ። ከፌዴራል የመጣ ባለሙያም አለ፣ ከክልልም እንደዚሁ ለባለሙያ የደቡብ ወሎ እና የሰሜን ወሎ የአደጋ መከላከል ኃላፊዎች እና ባለሙያዎች በጋራ በመሆን ተቀናጅተው ስራውን እየሰሩ ነው ያለው። ተፈናቃዮችን ለማገዝ ጥረት እየተደረገ እንደሆነም ምክትል ኮሚሽነሯ አስረድተዋል። ተለይ ቀለብ የማቅረብ ስራ በመጠለያ ውስጥ ያሉት አንዳንድ ማብሰያ ቁሳቁሶችን የማድረስ አልባሳትን በምንችለው ልክ ጥረት እያደረግን ነው። የክልሉንም ከፌዴራል አደጋ ስጋት ጋር በመቀናጀት ቀለብ አቅርቦት እያደረግን ነው። ኮሚኒቲ ውስጥ የገባውም ግን አሁን ባለው ሁኔታ ቀለቡን ለማድረስ በጣም ተቸግረናል። የመርሳና ወልዲያን ተፈናቃዮች አስተያየት ለማካተት ስልክ መስራት ባለመቻሉ ባይሳካልኝም ደሴ ከተማ ከደረሱት ተፈናቃዮች መካከል የሁለቱን አስተያየት ጠይቀናል። አልጋ ተከራይቶ ያለ አቅም ያለው እንደገና ቤተሰብ ጋር የተጠጋ አለ። ከአንድ ቤተሰብ እስከ 5 ቤተሰብ አንድ ቤተሰብ የተጠጋ ህጻናት በተለይ የበዛበት ትምህርት ቤት የተጠጓሉ እና እርዳታ መዝግበዋል። ትላንትና ወዲያ የመንግስት ሰራተኛ ሁሉንም መዝግበዋል፣ ግን የመጣ ነገር የለም እስካሁን። አሁን ሰሞኑን ያው የተረገፈ እርዳታ አለ ብሎ ከመንግስት የተላከ ነው። ያው ምዝገባ እየተካሄደ ነው። ሁላችን ተመዝግበናል። ባለን እዛ መጣ ነው ቤተሰብ ሁሉ እየተመዘገበ ነው። በዚህ 2 ቀን 3 ቀን ይሰጡናል ብለን ካምፕም የተቀመጡ አሉ። ግማሾቻችንም ያው ቤተሰብ ጋር ልጅ ያዝነ ምናምን ቤተሰብ ጋር አንዳንድ ቦታ የተቀመጥናለን። አልጋም ይዞ በረንዳ ላይ ያው የሆነ በቃ መጠገብ ያለበት ነገር ማን ብዙ ህዝብ ነው ያለ። አለም ነው መኮንን ለዶቼ ቬለ ራዲዮ ባህርዳር። የወቅቱ የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ሊቀመንበር የሆነችው ሱዳን ከትግራይ ክልል ተሻግሮ ወደ አማራና አፋር ክልሎች የዘለቀውን ጦርነት መነሻ የፌዴራል መንግስትና ሽብርተኛ የተባለውን ህወሓትን ለማደራደር ያሳየችው ፍላጎት ውድቅ በመደረጉ ምክንያት በኢትዮጵያ የሚገኘውን አምባሳደሯን መጥራቷ ታውቋል። ለድርድርና እርቅ እምነት ወሳኝ እንደሆነ በመጥቀስ የጠቅላይ ሚኒስትር ጽህፈት ቤት የውጭ ቋንቋዎችና የዲጂታል ሚዲያ ኃላፊ ቢለኔ ስዩም ሱዳን አሁን ባላት አቋም ለድርድር ታማኝ አጋር አለመሆኗን ባለፈው ሳምንት ተናግረዋል። በዚሁ ጉዳይ ላይ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲን ጠይቀናቸዋል። እኮ ኖርማል ነው ኮንሳልቴሽንን ለምንም አንድ ሀገር አምባሳደሩን በፈለገ ጊዜ ወደ ሀገሩ ይጠራል። ብዙም ቢግ ዲል አይደለም። ሌላ ጉዳይ
ጋር ካልተያዘ በስተቀር ሁለቱ ሀገሮች የሚገኙበት ቀጠና ግጭትና ትርምስ የማይለየው የየአካባቢው ሀገራት ማዕከላዊ መንግስታትን ታጥቀው የሚወጉ ኃይላት የሚዘዋወሩበት መሆኑን የገለጹት በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህሩ ዶክተር ደመቃ ጭሶ ሱዳን የኢትዮጵያን ድንበር በኃይል መያዟ እንዳለ ሆኖ የህዳሴ ግድብ ጉዳይ ሲታከልበት ኢትዮጵያ የምትታወቅበትን የጎረቤት ሀገሮችን የሰላም ጉርብትና እንዲሁም አብሮ የልማትና የማደግ ዲፕሎማሲያዊ መርህ ላይ እክል ፈጥሯል ይላሉ። በአንድ በኩል የኢትዮጵያን መሬት ኦኩፓይ አርጋ በሌላ በኩል ደግሞ ኢትዮጵያ ውስጥ ለተፈጠረው ችግር ላደራደር ስትል ብዙ ነገሮች አሉ። አንደኛ የሱዳን ቤት ራሱ ከኢትዮጵያ ቤት ይሻላል ወይ የሚባለው በጣም መፈተሽ ያለበት ነው። መሰረታዊ ግንኙነታችን መፈተሽ መቻል አለበት። በሰላም ነው ወይ ያለነው? ሉዓላዊነታችን ተከብሯል ወይ የሚባለው ነገር በደንብ ሳይጣራ ቤት ውስጥ ገብቼ ላስታርቅ ማለት ተቀባይነት ሊኖረው አይችልም። ስለዚህ መጀመሪያ ሱዳኖች ስርዓት መያዝ አለባቸው። ኢትዮጵያን ኦኩፓይድ የሆነን ቴሪቶሪ ለቀው እጃቸው፣ አእምሯቸው፣ አስተሳሰባቸው ንጹህ ሆኖ በኋላ ነው ኢትዮጵያ መግባት ያለባቸው እንጂ አሁን ትርምስት ውስጥ ናትና እኔም ደግሞ የኢጋድ ሊቀመንበር ቦታ ይዣለሁ በመል ኢትዮጵያ ውስጥ ነገሮችን እንደገና ለማባባስ መሄድ ተገቢ ነው ብዬ አላስብም። በሱዳን ውስጥ መንግስት ራሱ የጸና መንግስት አይደለም። ብዙ መከፋፈሎች አሉ። ኢትዮጵያ ውስጥ እናደራድር የምለው መጥፎ አይደለም። የመጀመሪያው ነገር ግን እጃቸው ንጹህ መሆን አለበት። የሆነ የሁለቱ ሀገራት ግንኙነት ወዴት ያመራ ይሆን ብለንም ጠይቀናቸዋል። ይህንን ካልተቀበላችሁ ብላ ትናንት ወዲያ እንደምንሰማው አምባሳደሯን ጠርታ ወጥታለች። የሱዳንና የኢትዮጵያ ግንኙነት በዚህ ልክ ባይሻክር ጥሩ ነበር። ማንም ሰው የሚፈልገው ይሄን ነው። ነገር ግን ካደረገችው ሪሌሽናችን ወዴት ይሄዳለን ብለው ወደ ተካረረ ጸብ ይሄዳለን ብለው እምነት አይኖረኝም። አሁን ለኢትዮጵያ በርካታ ነገሮች ምናልባት ምስቅልቅሉ የወጣበት ጊዜ ነው። የሀገር ውስጥ ፖለቲካ ትንሽ መተራመስ ይታይበታል እና ይህንን አጋጣሚ ተጠቅሜ እኔ ካላማሰልኩ፣ እኔ ካልጋገርኩ፣ እኔ ካላቦከፍ የሚል አይነት አስተሳሰብ መሆን የለበትም። እጆቻችሁ፣ አስተሳሰባችሁ፣ ልናችሁ የቆሸሸ ነው ለዚህ አይመጥንም ከተባለ አኩርፎ አምባሳደር መጥራት ሳይሆን እውነተኛውን ነገር ለመስራት ጄኑን በሆነ ኢንቴንሽን ለማድረግ መሞከር ነው እንጂ ከዛ ውጪ የትም ይደርሳል የሚል እምነት አይኖረኝም። ምናልባት ከትንሽ መኮራረፎች ያሉ ናቸው የሚጠበቁም ናቸው ወደ መጥፎ ደረጃ ያመራል የሚል እምነት አይኖረኝም። አሜሪካ ለሁለት አስርት ዓመታት ሱዳንን አሸባሪዎችን የምትደግፍ ሀገር በማለት በጥቁር መዝገብ አስገብታ በማዕቀብም ስታሽመደምዳት ከርማለች። አሁን ግን የጫጉላ የመሰለ ግንኙነት መስርተዋል የሚሉት ዶክተር ደመቃ ጭሶ አሁን በኢትዮጵያ ላይ ሁለቱ ሀገራት መነሳታቸውን አስታውሰዋል። ሱዳን በኢትዮጵያ ላይ የአሜሪካን ፍላጎት ማስፈጸሚያ እየሆነች መምጣቱንም ተናግረዋል። ከሱዳኖች ጋር ጥሩ የሆነ ግንኙነት እንዲኖራቸው ማድረግ፣ መደላደል መፍጠር ቆንጆ ነገር ነው። አኒሙን ጊዜ እስኪያልፍም ጥሩ ነው። ግን ከዚህ አገር ጋር ታረቅኩ ብለህ ደግሞ ነባር ወዳጅ ማስቀየም ዲፕሎማቲካሊ ስህተት ነው። ከኢንተርናሽናል ሪሌሽን ከፎሬን ፖሊሲ ሳይንስ መንሳት ትልቅ ስህተት ነው። አሜሪካን ከሚያክል ሀገር የሚጠበቅ ነገር አይደለም። ኢንተርናሽናል ኮሚኒቲን አብሯት ሊሰራ ይፈልጋል። አብሯት ሲሰራ ግን የኢትዮጵያን ብሔራዊ ጥቅም በሚጎዳ መልኩ መሆን የለበትም እና ጫና ውስጥ ገብታ ይሆን ወይ የሚባለው ምንም ጥያቄ የለውም። ጫናዎች ይኖራሉ። በራሳቸው ችሎታ ተማምነው የምትሰራ ሀገር ናት ብዬ አልገምትም። ንፋስ እንደነፈሰ ይሄኛው ይሁ ያዋጠኛል፣ ይሄኛው ያሻግረኛል ብላ ባሰለች እና ካልኩሌት ባደረገች ቁጥር ፍላጎቶቿም እንደዛ ውስሌት የሚታረግ ሀገር ናት ብዬ ነው ማስበው። ሁለቱ የምስራቅ አፍሪካ ጎረቤት ሀገራት በባህል፣ በኢኮኖሚ፣ በህዝብ ለህዝብ ግንኙነት የጠነከረ ወዳጅነት ያላቸው ሲሆን ረጅም ድንበር የሚጋሩና በጦርነት አውደ ውጊያም የሚተዋወቁ ናቸው። ለዲደብሊው ለተጠናከረው ዘገባ ሰለሞን ሙጨ ነኝ ከአዲስ አበባ። ይልማ፣ ባለፈው ሰሞን ጎርፍ ከባድ ጉዳት ባስከተለባት በአውሮፓ ሰሞኑን ደግሞ ሰደድ እሳት በርካታ ጥፋት እያደረሰ ነው። የአየር ንብረት ለውጥ አስከትሎታል የሚባለው ጎርፍና የአሁኑ ሰደድ እሳት ሀብታም ድሃ ሳይለይ ሁሉንም በከፍተኛ ደረጃ እየጎዳ መሆኑን ዛሬ ይፋ የተደረገው 195 ሀገራት የሚገኙበት የበይነ መንግስታት መድረክ ይፋ አድርጓል። የዚህ ጥናት ይዘት ምን ይመስላል? መቀመጫቸው ጄኔቫ ከተማ የሆነው የዓለም አቀፉ አየር ንብረት ምክር ቤት ያለን ጊዜ አጭርና ምንም ደግሞ ወዲያ ወዲህ የማያሰኝ ስለሆነ እንዲያውም 9 ዓመት በማይሞላ ጊዜ ውስጥ በ1.5 ዲግሪ የዓለማችን ሙቀት ከፍ ብሎ የምኖርበት ዓለም እዛ ውስጥ ከገባን አሁን የምናያቸው ቃጠሎች፣ ድርቀት ወይንም የውሃ ጥፋቶች፣ እነዚህ ሁሉ ነገር አንድ ላይ ተደራርበው መጥተው በረዶዎች ይቀልጣሉ፣ አካባቢዎች ከቁጥር ውጭ ይሆናሉ፣ ባህሮች ሞልተው ደግሞ ውቅያኖስ ከፍ ብሎም በተለይ በባህር ዳር አካባቢ የሚገኙ ከተማዎችና ደሴቶች ይጠፋሉና ስለዚህ ሁኔታው አሳሳቢና
እንቅልፍ የሚነሳ በመሆኑ አንድ እርምጃ ይወሰድበት የሚል ማስጠንቀቂያቸውን ነው የሰጡት። የሚገርመው እነሱ እንዳስቀመጡት ከሆነ በአንድ በኩል ኃይለኛ ዝናብ ዘንቦ ጎርፍ ሆኖ መንደሮችና ማሳዎችን፣ ተራራዎችን፣ ሸለቆችን ጠራርጎ የሚሄድ ነገር ነው። በሌላ በኩል ደግሞ ዝናብ ጠፍቶ በሌላ አካባቢ ኃይለኛ ሙቀት ተስፋፍቶ በዛ የተነሳ ደኖች ደርቀው አካባቢዎቹ ለፀሐይ ተጋልጠው የእሳት ቃጠሎና የጠቅላላ ማሳዎችም ጭምር የሰው መኖሪያ ቤትም ጭምር እየወደሙ የሚሄዱበት ሁኔታ ነው ያመጣው። በእድሜያቸው የገፉ ሰዎችም እንደዚሁ ይህንን ሙቀት ስለማይችሉ የእነሱም ህይወት ባጭሩ እየተቀጨ ነው እና ነገሮች መልክ ይዘው ካሁኑ እርምጃ መወሰድ አለበት የሚለውን ማስጠንቀቂያቸውን ነው የሰጡት። ማለት እንግዲህ መንግስታት ይህንን ነገር አይተውና ተመልክተው እርምጃ የሚወስዱ ይመስለኛል። እንግዲህ እንደሚታወቀው ካለፈው ሳምንት አንስቶ ቱርክ፣ ግሪክ፣ ጣሊያን እና አሜሪካ ሰደድ እሳት ብዙ ጉዳት አድርሷል፣ ቃጠሎች ተነስተዋል እና ይህስ ምን ተጽዕኖ እያሳደረ ነው? በተለይ አቅማቸው ደከም ያለ ለዚህ ሁኔታ ደግሞ ያልተዘጋጁ መንግስታትና አካባቢዎች የተጋለጡ ናቸው። ቢያንስ አሁን እንደ ግሪክ ያለው እንደ